ሰላም ጤና ይስጥልኝ ውድ የዲጂቲው ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን እኔ በጣም ደህና ነኝ። ጓደኞቼ በዛሬው ፕሮግራማችን ስለ ኮምፒውተር ቤዚክ ስኪል የምንማማርበት ጊዜያችን ነው። እንደተለመደው ስለ ኤክስኤል አድቫንስ የሆኑ ቱቶሪያሎችን እየተማማርን ነው እያየን ያለ ነው። ባለፈው ስለ ራንክ አይተን ነበር። ዛሬ ደግሞ ይዤላችሁ እመጣለሁ እንዳልኩት ስለ ኢፍ ፋንክሽን በጣም ጠቃሚ የሆነ የኤክስኤል ፋንክሽን ነው። ከሌሎች ፋንክሽኖች ጋር በመሆንም ብዙ ነገሮችን ለመስራት ይጠቅመናል። ዛሬ ግን ኢፍ ፋንክሽን እንዴት መጠቀም እንደምንችል ስለ ስቱደንት ሪዛልት አንድ ተማሪ መውደቅና ማለፉን በቀላሉ አይደንቲፋይ እንዲያደርግልን ኢፍ ፋንክሽንን ተጠቅመን መስራት እንችላለን። ስለዚህ ስለሱ ነው ዛሬ ማሳያችሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን በመጫንና ኦል የሚለውን በመምረጥ ቤተሰብ እንድትሆኑ እጋብዛችኋለሁ። በዚህ ቻናል ቤተሰብ ከሆናችሁ በኖቲፊኬሽን አማካኝነት የተለያዩ መረጃዎች ይደርሷችኋል አፕሎድ በማድረግበት ሰዓት ማለት ነው። በዚህ ቻናል ስለ ኮምፒውተር ፕሮግራሚንግ፣ ዌብ ዴቨሎፕመንት፣ ኤችቲኤምኤል መረጃ ታገኙበታላችሁ። ስለ ኮምፒውተር ሶፍትዌር፣ ስለ ሞባይል አፕሊኬሽን እንደዚሁም ደግሞ ስለ ኮምፒውተር አድቫንስ ቤዚክ ስኪል በጣም እጅግ ጠቃሚ የሆኑ መረጃዎችና ቪዲዮዎችን ያገኙበታል። እስካሁን የሰሯቸውን በጣም ጠቃሚ የሆኑ ቪዲዮዎች አሉ። መለስ ብላችሁ እንድትጎበኟቸው እጋብዛለሁ። ስለዚህ ወደ ዛሬው ትምህርታችን በቀጥታ እንለፍ። እሺ ጓደኞቼ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ ኢፍ ፋንክሽን ነው። ኢፍ ፋንክሽን እጅግ በጣም ጠቃሚ የሆነ የኤክስኤል ፋንክሽን ነው። ስለዚህ እሱን ለማሳየት የሚጠቅመኝን ኤግዛምፕል እዚህ ኤክስኤል ላይ አስቀምጫለሁኝ። ስለዚህ ምንድነው የምናደርገው? ባለፈው ራንክን አይተን ነበር። እሱን ያላያችሁ ልጆች ካላችሁ እና ሌሎች ስለ ኤክስኤል ብዙ ቪዲዮዎች ተሰርተዋል። እነሱንም ሪሌትድ ቪዲዮዎችን ከዲስክሪፕሽን ስር አስቀምጥላችኋለሁ። እነሱን ተመልሳችሁ ማየት ትችላላችሁ ማለት ነው። ስለዚህ ለምሳሌ እነዚህ ተማሪዎች 10 ተማሪዎች ናቸው። የነሱ ስኮር አለ። እነዚህን ስኮር ተጠቅመን ባለፈው ራንክ ወይም ደግሞ ደረጃ ሰርተናል። ዛሬ ደግሞ አንድ መምህር እነዚህን ተማሪዎች ፓስ ኤንድ ፌል መስራት ቢፈልግ ኢፍ የሚባል ፋንክሽን አለ። ኮንዲሽናል ነው። ይሄ ኮንዲሽን ከተሳካ እንደዚህ በል፣ ይሄ ካልተሳካ ደግሞ እንደዚህ በል ብለን የምንጠቀምበት ፋንክሽን ነው። ስለዚህ በሀገራችን አንድ ተማሪ ወደቀ የሚባለው በአንድ ትምህርት ከ50 በታች ካስመዘገበ ነው። የሚያልፈው ደግሞ 50 እና ከዛ በላይ ከሆነ ነው። ስለዚህ በሁለት መንገድ መጠቀም እንችላለን። ኢፍ ፋንክሽን ኢፍ ብቻውን መጠቀም እንችላለን። ኢፍ ኢልስ ከሆነ ይሄንን በል ካልሆነ ደግሞ ይሄንን በል ብለን ልንጠቀም እንችላለን። ወይም ደግሞ ከሆነ ይሄንን በልልኝ ካልሆነ ደግሞ ዝም ብለን ካለፍነው ፎልስ ብሎ ያስቀምጥልናል ማለት ነው። ስለዚህ ሁለቱንም ማሳያችኋለሁ። እንደተለመደው እኩል ይሆናል ብለን እንጀምራለን። እኩል ይሆናል ካልን በኋላ ኢፍ ብለን እንጽፋለን። መጀመሪያ ላይ የሚመጣውን እንመርጣለን። ስለዚህ ይሄንን ኮንዲሽን የምንወስነው በምንድነው? እዚህ ላይ ተማሪዎቹ ስኮር ነው። የመጀመሪያው ስቱደንት 1 ስኮሩ 62 ነው። ኢፍ 4 ላይ ማለት ነው። እሱን እንመርጣለን። ኢፍ f4 greater than 50 f4 ከስንት ከበለጠ ከ50 ከበለጠ አልፏል ማለት ነው አይደለ? ስለዚህ ምን ብለህ ጻፈልኝ ይለዋለሁ ፓስ ብሎ ይጽፍልናል ማለት ነው። በደብል ኮት ፓስ ብለን እንጽፋለን። ከዛ በኋላ ብራኬታችንን ዘጋና ኢንተር እንላለን ማለት ነው። ስለዚህ አሁን ኢፍን ብቻ ስለሆነ የተጠቀምነው ይሄንን ኮንዲሽን የማያሟላ ካለ ፎልስ ነው የሚለው። የሚያሟላውን ደግሞ ፓስ ብሎ ይጽፍልናል ማለት ነው። ኦኬ አሁን የመጀመሪያውን ሰርቶልናል። ስለዚህ ምን እናድርግ? ይሄንን ወደ ታች ድረግ እናድርገው እንጎትተው። እሺ አንደኛው ፓስ ነው 61 ነው። ሁለተኛው ፓስ ነው 73 ፓስ። እዚህ ላይ ፎልስ ይላል። ለምንድን ነው ፎልስ ያለው? ይሄኛው 48 ነው ማለት ነው። ከ50 በታች ስለሆነ ይሄንን የሰጠነውን ኮንዲሽን አላሟላም። ስለዚህ ስላላሟላ ኮንዲሽኑ ፌል አድርጓል፣ ፎልስ ይለዋል ማለት ነው። ነገር ግን እኛ ማድረግ የምንፈልገው ምንድነው? ካለፉ ፓስ እንዲል ከወደቁ ደግሞ ፌል እንዲል ነው። ስለዚህ ፎልስ በሚለው ቦታ ፌል ብሎ እንዲጽፍልን ምን እንጨምርበታለን ማለት ነው። የጻፍነው ፎርሙላ ላይ እንመለስ። እነዚህች ላይ
የመጀመሪያው ላይ እንምጣና ኤፍ ኦፍ ግሬተር ዛን 50 ፓስ ይላል። ካልሆነ ደግሞ ምን አድርግልን ኮማ እናደርግና ካልሆነ ሁለተኛውን ቫልዩ እናስቀምጣለን ማለት ነው። ኢፍ ፎልስ ኮንዲሽኑ ካልተሳካ ወይም ደግሞ ሳቲስፋይ ካላደረገ ምን ብለ ጻፍልኝ። አሁንም በደብል ኮቴሽን እንዲጽፍልን የምፈልገውን ነገር ለምሳሌ ተወደቁ ፌል እንድንልይ ስለሆነ የምፈልገው እኔ ፌል ብለን እንጽፋለን ማለት ነው። ደብል ኮቴሽኑን እንዘጋለን። ብራኬታችን ይዘጋል። ይሄው ኢንተር ብያለሁ። አሁን እንደገና ሪፍሬሽ እናደርጋለን። ከላይ ጀምረን ምን እናደርገዋለን ድረግ እናደርገዋለን ማለት ነው። አይችት ስለዚህ ሌሎቹ ፓስ ናቸው። አንድ ተማሪ ወድቋል ስቱደንት 448 ስላመጣ ቅድም ፎልስ ነበር የሚለው አሁን ግን ወደ ምን ቀይሮታል ወደ ፌል ወደሚል ቀይሮታል ማለት ነው። ስለዚህ በዚህ መሰረት አሁን እኔ ኤግዛምፕሉ እንዲቀል በተማሪዎች ውጤት ላይ አስቀመጥኩት እንጂ የተለያዩ መረጃዎች የተለያዩ ነገሮችን ኮንዲሽኑን ካየ በኋላ ሳቲስፋይ ካደረገ ይሄንን በል ሳቲስፋይ ካላደረገ ደግሞ ይሄንን በል እያልን ኢፍ ፋንክሽንን መጠቀም እንችላለን ማለት ነው። በጣም ጠቃሚና ዩዝፉል የሆነ የኤክሴል ፊውቸር ነው ወይም ደግሞ ፋንክሽን ነው ማለት ነው ኢፍ ፋንክሽን። ይሄ ብቻ ሳይሆን ከሌሎች የኤክሴል ፋንክሽኖች ጋር በጋራ በመሆን ኮምባይን በማድረግ በጣም ብዙ ነገሮች ይሰሩበታል። እሱን ወደፊት እየላችሁ እመጣለሁ ማለት ነው። ስለዚህ ጓደኞቼ ለዛሬ እየላችሁ የመጣሁት ይሄንን ይመስላል። እንደሚጠቅማችሁ ተስፋ አድርጋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ላይክ እና ሼር ማድረጋችሁን አትዘንጉ። ቴንክ ዩ ባይ